አንዴ ብዙ ወንዶች በተለይ ያንጌጅ ላይ የምንቸገረው ከፕሌየር ሴት ፍቅር ይዘናል በጣም አርፋ ከመጥቀመት ምክንያቱም ቆንጆ ነች ፍዙ ፈላጊ ያላት ኢጓችን አንዴ የሆነ ኢንፊሪየሪቲ ፊሊንግ ውስጥ ይገባነ ከዛ እሷን ቼስ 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 ግን ስትበስል ማለት ግደለኝ እሷን ማጓት አትፈልግም ያላግባብ ገንዘብ ስትጠይቂው ሊያረግልሽ ይችላል ግን እየመዘነሽ ነው የሚሄደው አታዋጣም በቃ ምክንያቱም ማንንም ሰው ለፍቶ ያገኘው ሚሊየነርም ቢሊየነርም ቢሆን ያሳስባል ለፍቶ ከሆነ እንዴት ነው ፍቅር ግንኙነታችን ወይም ሪሌሽንሺፓችንን አንድ ስቴፕ ወደ ቆም ነገር እንዲወስደው ማረገው ወይም ደግሞ እንዴት ነው ማንንም ሰው በፍቅር ግንኙነት ውስጥ አብሮ ሆኖ ከዛ ወደ ቆም ነገር ወደ ትዳር ቤተሰብ ወደ መስረት መሄድ አለበት አፍተር ኦል ሁሌ girlfriend boyfriend ሆነን አንቀጥልም ሰው ብዙ ጊዜ ከሴቶች የሚደርሰን ጥያቄ ነው ለፍቅረኝነትም ይሁን ወደ ትዳር አንድ ስቴፕ ለመሄድ እንዴት ነው ወንድን አንድ ስቴፕ ዘላቂ committed ሆኖ ታምኖ seriously ወስዶ ያን ሪሌሽንሺፕ እንዲቀጥል ማረገ ምን ይችላል የሚለውን ጥያቄ ከመግባቴ በፊት ስለ ኦፕሽን እናውራ አማራጭ የሚባል ነገር ህይወት ላይ በጣም ከባድ ነገር ነው የምሬን ነው እንደ አማራጭ የሰው ልጅ ሰነፍም የሚያረግ እንደ አማራጭ የሰው ልጅ ኮምፕሊኬትድ የሆነ ህይወት ውስጥ የሚከት ነገር የለም እውነት ለመናገር ይሄ ነገር በነገራችን ላይ ሪሌሽንሺፕ ብቻ ላይ ሳይሆን የትኛውም ነገር ላይ አማራጭ ያለው ሰው አይጸናም አማራጭ ያለው ሰው የሚከፈለውን ዋጋ ከፍሎ መሻገር አይችልም ይቸገራል ዱ ዩ ሪሜምበር ድሮ ታላቅ ፊልም ለማየት ምን ያህል ዋጋ እንደምን ክፍል ይያንቀላፋል ወሃላ ያችን ላይ ያረግን ምናምን ነበር ምን ቆየው ምክንያቱም ያቺ ኦፕሽን ያለችን ቅዳሜ ማታ ያችን ፊልም አይጦር አርባ ማታ ይሁን ቅዳሜ አይ ዶንት ሪሜምበር ግን ያቺን ነገር ለማየት ናው አሁን ትንሽ ነገር ከሰለችን ስኪፕ ስኪፕ ያ ሜንታሊቲ በነገራችን ላይ ሪሌሽንሺፕ ማለት ካንዱ ሪሌሽንሺፕ ጃምፕ ወዳንዱ ካንዱ ወዳንዱ ካንዱ ወዳንዱ የሆነ ያለ ማረፍ ነገር አለ በነገራችን ላይ ሪሌሽንሺፕ ላይ ወንድም ይሁን ሴት ኦፕሽን ያለው ሰው ኮሚትድ ሆነ ለረጅም ጊዜ የሚቆይ ደቁም ነገር የሚደረድ ዳር የሚሄድ የፍቅር ግንኙነት መመስረት በጣም በጣም ይቸገራል ብዙ ጊዜ እንደ ኤክስፐሪመንት ይሁን እንደ አባባል ይሁን ብዙ ጊዜ መድረክ ላይ የሚቀርቡት አይነቶች ደግሞ ቆንጆ ሴትና ሀብታም ሰው ወንድ ነው ሰው ቆንጆ ሴት ብዙ አማራጭ አላት እንዳንተ አይነት የሚፈልጋት ብዙ አለ ካንተ የተሻለ ብዙ ሊያረግላት የሚችል ወሬቨር ብቻ ለነላቸው የምንችላቸው ነገሮች ሊያሟላ የሚችል ሰው አጠገቧ ስላለ ብዙ ጊዜ ቆንጆ ሴቶች ለማግባት ይቸገራሉ የሚል አባባል የተለምዶ አለ ምክንያቱም አንዳንዴ እነሱ ክፉ ሆነው ሳይሆን እጃችን ላይ አማራጭ ሲኖረን ሰዎች በተፈጥሯችን የተሻለውን መምረጥ እንፈልጋለን የተሻለውን ነገር ማግኘት እንፈልጋለን የተሻለን ነገር ኤክስፒሪየንስ ማድረግ ስለምንፈልግ ይሄኛው ስንል ከሁሉም ሳንሆን ምን ቀርበት አለ ወንድም ልጅ ገንዘብ ሲኖረው አቅም ሲኖረው ተፈላጊ ነው ልክ እንደ ቆንጆ ሴት ሰው ብዙ አማራጮች አሉት ብዙ አይነት ሴቶች ጋር ግንኙነት መስረት ይችላል ምክንያቱም ከዚህ በፊት አሁን ወደድንም ጠላንም ይሄ ሶሳይቲ ኦር የኖርንበት ያለው ዓለም እየመዘነ ያለው ወንድ ልጅ በእርን ባረገው ቫልዩ በገንዘቡ ነው ሴት ልጅ ደግሞ በመልኳ በተዋ ምናምን ነው አሁን ይሄንን ስፒሪቹዋሊቲ ወጥተን ምን ኖርበት ሪያሊቲ ነው አሁን ይሄንን መካድ ምናምን አያስፈልግም ሶ እነዚህ ኦፕሽን ያላቸው ሰዎች ብዙ ጊዜ ይቸገራሉ ካንድ ሰው ጋር ጻንተው ለመኖር ካንድ እንደመታሰር ወይም ደግሞ ነጻነት እንደመነፈግ ይቆጥሩታል ምክንያቱም ከዚህ ሰው የጋስታ ክባር የተሻለ ሰው ቢያመልጠኝስ ከዚህ ልጅ ጋስታ ክባር የተሻለ ሰው ቢያመልጠኝስ እንትናንስ ከእንትና ጋር እንትናንስ የሚለው ነገር ኮንስታንትሊ አማራጭ ስላላችሁ ትቸገራላችሁ የምሬን ነው ብዙ ጊዜ ካያችሁ ካስተዋላችሁ ህይወት ላይ ራሱ ለመምረጥ የምትቸገሩት ብዙ አማራጭ ሲኖር ነው ወይስ just አንድ ወይ ሁለት ኦፕሽን ሲኖር ነው አንድ ወይ ሁለት ኦፕሽን ሲኖር በቃ just አንዱን ፒክ አርገት ይሄዳል አለቀ ግን ብዙ አማራጭ ሲሆን ግን ምንድነው ይባላል አይናዋጅ ነው የሚባለው እንደውም በአባባል ራሱ አይናዋጅ ይሆንባል ይሄኛው ኳሊቲ ያኛው እንደዚህ ያኛው ሶ ኦፍ ኮርስ እንደዚህ አይነት ነገር አለ ሶ ኦፕሽን ያለኝ ብሎ የሚያስብ ሰው በተለይ ደግሞ በኦፕሽኖች ውስጥ የተከበበ ሰው እውነት ነው ሪሌሽንሺፕ ላይ ይቸገራል ስለዚህ በርግጥም ከኦፕሽኖቹ የበለጠ አስበልጦ አንቺን ኦር አንተን እንደምትፈልግም አውቃለባችሁ ምክንያቱም የትኛውም ኦፕሽን ቢመጣ መርጧችሁ እንጂ አጋጣሚ እንዳልሆነ ወይም ደግሞ ቻንስ እንዳልሆነ ማውቃለባችሁ ብዬ አስባለሁ እኔ አመለካከት ምክንያቱም ብዙ ሰዎች አንዳንዴ ምንም በሌለው ሰዓት ይገናኙና በቃ ዘቤስቲ እሷን ሊያገኝ የሚችልበት ስቴጅ እሷን ነው ከዛ ሄዶ ሲሳካለት ኦፕሽኖች ሲኖሩት ይከዳታል አሁንም እሷ በቃ የሆነ ገና በደንብ ወጣ ሳትል ሶሻል ሚዲያ ላይ ሳትወጣ ማንንም ሳያቃት እሱ ነበር አጠገቧ ያለው ሶ አብራውት ሆነ ልክ ሶሻል ሚዲያው ሲያቃት በቃ ከዚህም ከዛም ቴክስቱ የኔ ፍቅር እንዲላርግሽ ዲየት ሉሰድሽ ሲመጣ ቲ ለከ ከዚህ ጋር ስታካርጊ ነው ትላል ይሲ ሳይተለመደ ነው ኤኒዌይስ ግን አንድ ነገር ምነግራችሁ በእንደዚህ አይነት ዳይላማ ውስጥ ስንኖር ምን ጎደው ምንድነው መጨረሻ ላይ ብቻችንን ነው የምንቀረው
ምክንያቱም በቃ አይተን አይተን ሰዎችም ደግሞ የተመረጭ የመረጭ መረጭ እንደሚባለው አይቶ አይቶ ከብዙ ሰው ጋር እንደተነካካን ሲያቆላሽ ይሉናል። ሶ በእኔ አመለካከት ቶሎ ኦፕሽንን አይቶ ከኦፕሽን ጋር መታገል ሳይሆን ኦፕሽንን ደፍኖ ዘክቶ ኖ ብሎ አንዱን መርጦ አብሮ መቀጠል የተሻለ ነው ባይነኝ። ሶ እዚ ውስጥ ስለ ወንዶች ነው ላወራ የመጣው። ሶ እንደ መግቢያ ነው ይሄንን ሐሳብ። anyways እንዴ ነው ወንድ ልጅ committed እንዲሆን ማረገው? አንድ ስቴፕ ወደ ትዳር እንዲያስብ እንዲያገባኝ ማረገው? አራት አመት ሶስት አመት ዴት አረግን አምስት አመት ዴት አረግን ሶ አሁን ወደ ትዳር እንድንገባ ፈልጋለሁ። ሶ how do I do that ሚል ጥያቄ ሊኖር ይችላል ከሴቶች። obviously ብዙ ጥያቄ ነው ምክንያቱም በተለይ ብዙ ማናይዘዋል ፖድካስትም ላይ ተናግረዋለሁ። ሴቶች ናቸው ትዳርን ነገር ገፋም ያረጉት ወይ ወደ ትዳር እንድንገባ ፑሽ የሚያረጉን። ስለዚህ ከሴቶች ጥያቄው ሊመጣ ይችላል እንደዚህ አይነት ነገር። ጥያቄው ማለት ፍላጎቱ ያው እሱ ሊጠይቅ ይችላል። anyways እንግዲህ ወንዶች ወንድም ስለሆንኩኝ እና ደግሞ የወንዶችን ሜንታሊቲ ስለም አንደርስታንድ ስለማረግ ምንድነው ወንድ ልጅ committed እንዲሆን በቂ የሆነች ልጅ ቶሎ ብሎ ወደ ትዳር እንዲገባ ሊያረገ የሚችለው ነገር ብዬ ሳስብ የሚገቡኝ ነገሮች አሉ። ካነበብኳቸውም የሰው ሳይኮሎጂ ወይም የሰው ልጅ ባህሪ ተነስቼ ልላቸው የምችላቸው አንድ 3 4 ሐሳቦች አሉ። ሶ እያልኩ ያለሁት ይሄ የሞት መዳሊት ነው ወይ በዚህ መንገድ ነው እያልኩ አይደለም፣ ግን what I think as a man እኔም እንደ ወንድ ማስበው ይሄን ስለሆነ እንደውም ወንዶች ይሄን ቪዲዮ መታየው ካላችሁ ኮሜንት ላይ ልክ ከሆንኩ ልክ ነው ልክ ካልሆንኩ ደግሞ ልክ ካልሆንኩ respectfully ብትሉ ደስ ይለኛል። ወደ ቪዲዮ የመጀመሪያው እንደ ሽልማት ወይም እንደ ፕራይዝ እንዲቆርጥሽ አድርጊው። ምን ማለት መሰላችሁ? አሁን እንደሰማችሁት ልትናደዱ ትችላላችሁ፣ ግን let me explain። ወንድ ልጅ በነገራችን ላይ ሴት ልጅ ወደድንም ጠላንም ይሄ አሁን የዌስተርንም ካልቸር አይደለም እንደ ስታተስ ያለ ለዛ ነው እኮ አይደለ? ነገስታት ብትሉ ድሮ ሰዎች ብትሉ ብቻ ቆንጆ ሴት የደና ቤተሰብ ልጅ እንደዚህ፣ ምክንያቱም ስታተስ ክብር ነች ብሎ ስለሚያስብ ሴት ልጅ ወይም ደግሞ ሌሎች ሰዎች ማግኘት የማይችሉትን ነገር ማግኘት ስለሚፈልግ፣ ምክንያቱም ስታተስ ለወንድ ትርጉሙ ሌሎች ሰዎች በቀላሉ ማግኘት የማይችሉትን ነገር እኔ አገኘው ነው። እዛ ውስጥ ፕራውድ አለ፣ ይሄ ኩራት ይሄ ፕራይድ ነው ምንለው ኩራት ስሜት አለ ወንድ ልጅ። ያ ነገር ነው ኖርማሊ ላይፉን ደስተኛ እንዲሆን የሚያረገው። ሶ በሰዎች ለማረግ የሚከብዳቸው ነገሮች በማረግ ውስጥ ያለ ትግል ነው። አንደርስታንድ ምናልባት ከስፒሪቹዋል ፐርስፔክቲቭ ጥሩ አይነት ኤክስፕላኔሽን ላይኖረው ይችላል፣ ግን ደግሞ አብዛኞቹ ወንዶች ዶሚናንሲ ምንፈልገው ስልጣን ምንፈልገው ፓወር ምንፈልገው ሌሎች ሰዎች ማረግ የማይችሏቸውን ነገሮች እንደምንችል ለማሳየት ነው። ዲፕ ዳውን ኢጓችን ውስጥ ያለ ነገር ያ ነው። እና አይ ሚን ኢትስ ትሪኪ ነው ይሄ ነገር በነገራችን ላይ። ሶ ኢንዳይሬክትሊ ብዙ ሰዎች እንደሚፈልጉሽ ወር ብዙ ሰዎች ፈላጊ እንዳለሽ ማወቅ እንፈልጋለን፣ ግን ደግሞ እኛን መርጠሽ ሶ ሳምሃው የሚሰጠን እንትን አለ ከሌሎች የተሻለን እንደሆነን ዩ ሲ። ሶ ከሌሎቹ እኔን መርጠሽ ኦር እኔን ፈልገሽ እንደመጣሽ ማሰቡ ጭንቅላታችን ውስጥ፣ ግን ደግሞ በትክክል ካልተንከባከብኩሽ ማረግ ያለብኝን ኃላፊነት ካልተወጣው ግን አት ኤኒ ታይም ሌላ ሰው ሊወስድብኝ እንደሚችል ማለት አንቺ ቺት አድርገሽ ወር ጠፍተሽብኝ ሳይሆን ከኔ ጥፋት፣ ግን በዛ ነገር ውስጥ መቀጠል ካልቻልኩ ያንን እድል የሚጠብቁ ሰዎች እንዳሉ ሲገባው ወንድ ልጅ ሙቪ ያደርጋል። አሚን አሁን ይህንን ስል ፕሮባብሊ ኢን ዮር ማይንድ ጥሩ ያልሆነ ኤክስፕላኔሽን እየሰጠው ሊሆን ይችላል፣ ግን እኔ እውነቱን ማውራት ደስ ስለሚል ሃው ዊ ፊል አስ አ ማን ይህንን ነገር ከብዙ ወንድ ጓደኞች ጋር ዲስከስ ስለማድረግ ዘ ሴም ነው ፊል የምናደርገው። እና ሌሎቹ ወንዶችን ፊል የምታደርጉት ከሆነ ደስ ይለኝ። በቃ ፕራውድ ነው የምንሆነው፣ ምክንያቱም ልክ እንደ አሁን ለምሳሌ በቃ ትልቅ ሀብት ሲኖር ትልቅ መኪና ስትነዳ ምናምን እንደሚሰማ ስሜት እንደሚሰማ ነገር ግርልፍሬንድህም ወይ ፍቅረኛህም ማንም ሰው የማያገኝ የማትበላው ወፍ እንደሚባለው ብዙ ፈላጊ ያለ፣ ግን አንተ ብቻ ነህ እሷ ላይ ፓወር ያለ መብት ያለ። ሶ ያንን መብት በአግባቡ ካልተጠቀም ግን ሉዝ ልታደርገው እንደምትችል ፊል ማድረግ ዳይሬክትሊ በአፍ እንዲነኝ ሄዳለሁ ምናምን እየልሽ እያስፈራራሹ ሳይሆን ያን ካይንድ ኤነርጂ ፊል ሲያረግ ላይክ ሂ ዋን ከሌሎች የተሻለ ዊን እንዳረገሽ ሲያስብ ቶሎ ብሎ ወደ ትዳር የማሰብ ነገር አለ። እኔ ይህን ስናገር ጋረንቲ እያረግኩ አይደለም ትዳራችሁ ይዘልቃል ብዬ፣ አንዳንዴ ስተት ሊሆን ይችላል። ሌሎች ሰዎች እንዳይቀድሙኝ ብሎ በባህሪ ሳትግባቡ፣ በሌላ ነገር፣ በቁም ነገር፣ በብዙ ነገር ሳትግባቡ ወደ ትዳር ገብቶ መለያየት ሊመጣ ይችላል። እኔ አሁን ለትዳር ያዘልቃል እያልኩ ሲሆን፣ ወንድ ልጅ ግን ቶሎ ኮሚትድ እንዲሆን በቃ ስነ ስርዓቱን እንዲይዝ የሚያረጉት ነገሮች ውስጥ አንዱ ሰዎች የማያገኙትን ነገር አንቺ ውስጥ እንዳገኘ ማወቁ አንድ ስቴፕ ፑሽ ያደርገዋል ብዬ አምናለሁ። ድራይቭም ያደርገናል ብዬ አስበው። ዘሚኒት አሁን ኢማጂን ዘሚኒት ሰዎች ሲያደንቁልህ ኦር ዘሚኒት ሰዎች ለእሷ ያላቸውን ፍላጎት ሲያሳዩ ዩር አትራክሽን ይጨምራል። ይሄ እውነት የሆነ ነገር ነው። ረታችሁኛል? ሶ ያንን ሉዝ ላለማድረግ ኮሚትድ ወደሆነ ሲሪየስ ወደ ሪሌሽንሽፕ መቀለዱን ይተውና ኦር አላግባብ የሆኑት ዝም ብሎ ለጊዜው የሆኑትን ነገሮች ትቶ ፎከሱን አንቺ ላይ ማድረግ የሚጀምራ፣ ምክንያቱም ሉዝ ማድረግ አይፈልግም። ምክንያቱም ሰምካ እንደ ስታተስ ስለሰጠሹ ሰምካ እንደ ቫሊዩ በሰዎች ኤሪያ በሰዎች ዘንድ ስለሰጠሹ ያን ነገር ወደ ኮሚትድ ሪሌሽንሽፕ ውስጥ ሊወስደው ይችላል። ነገር ግን በዚህ ውስጥ ኔጌቲቭንም ልንገራችሁ፣ ነገር ግን በዚህ ውስጥ ወንድ ልጅ
ኦፕሽን እንዳረክሹ ፊል ካረገ ሰከንድ ኦፕሽን አማራጭ ስላጣሽ ወይም ደግሞ ኤ እንቢ ስላለሽ ወደ ቢ እንደመጣሽ ግን ፊል ካረገ ግን ስለሚወድሽ ሊለቅሽ አይፈልግም ከዚህ በፊት እንደተናገርኩ በረጅም ገበር ሊያስቀምጥሽ ይችላል ግን ኮሚቴ ዶዶ ነው ዝድራር ግን አይሄድም ምክንያቱም እንደ ኦፕሽን እንዳረክሹ ያቃል ሶ አማራጭ አጣሽ እንጂ ፈልገሽ እንዳልሆነ ፊል ካረገ ይፈልገ ቢወድሽ እንኳን ቁም ነገር ለማሰብ ይገደዳል ቁም ነገር ላለማሰብ ይገደዳል ኦር ይቸገራል በቃ አይ ኖ ሂ ኩል ኪፕ ዩ ራውንድ ግን ይሆነ ያን ስታተሱን አልሰጠሹ ምክንያቱም ኦልዌይስ ሰከንድ ኦፕሽን እንደሆነ ፊል ያረጋል ሲያይሽ ዩ ሲ ሶ ያን ነገር ካየ ትንሽ አስቸጋሪ ነው የሚሆነው ሶ አንዳንዴ ይሄም ሊሆን ይችላል ሪዝኑ ኮሚትድ እንዳይሆን ያረጋው ሶ ቼክ አርጉታው ሁለተኛውም ከዚህ ጋር የተያዘ ነው ይሆን አባባል ሰምቼ ነበር ሴት ልጅ እምትወደው ወይም ፍቅርም ይዛት ስለራሷ ፊል እንድታረጋ አንተ ጋር ስትሆን ስለራሷ ፊል እምትታረጋው ነገር ጋር ተነስተህ ነው I want you ziga bedem lemerdat inditmokru mgnel wakalati arif hono bemitfelgut lik chinglash lai gaba ichilal gin conceptun bedem indigabachu felgallo set lij emmetwodo sele raswa tru indisemmat maregeh no leza no setoch appreciation emiwodut inkibkabe emiwodut bekas le raswa yallatin simit tru baraklat lik no emmetwod raswa lai confident inditihon raswan inditwod raswan respect inditareg anta mitfetrbat neger no emmetwodo so yanin no more focus emmetarego ilal se wendoch degmo besowoch fit feel indiyareg emmetaregiu neger no miwoddo mekniyat besowoch fit proud indihon besowoch jegna indihone besowoch fit you see this mindinno ihe besowoch fit ስሜት የምታረግ girlfriend or miss እንዳለ loyal ሆነች አላረም respect የምታረገ ይሄ በሰዎች ፊት proud እንድታረገው ከሱ ነው ፍቅር የሚይዘው i know like this looks bad again somehow it's true እኔ አሁን በተለይ ወንዶችን ሳይት for sure መናገር ፈልጋለሁ ይሄ የኛ girlfriend or ምንወዳት ሴት ሰዎች ፊት የምትሰጠን value እና respect በጣም matter ያደርጋል ምክንያቱም እንደነገርኳችሁ status is the most important things in the life የወንድ ልጅ ህይወት ውስጥ status የሚባለው ነገር ይሄ pride የሚባለው ኩራት የሚባለው ነገር በጣም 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 ዋጋ ያለው ነገር ስለሆነ generally speaking ወንድ ልጅ committed እንዲሆን ለሴት ልጅ ይሄ እንደምትኮሪበት ሊያቅ ይገባል እንደ አፕሪሺየት እንደምታረጊው ኦር እንደምታረጊው መሆን አለብሽ በእያንዳንዱ ነገር የሱን ኢፈርት ልፋቱን ጥረቱን እንድታደንቂለታለም ጀግናነት ስሜት አንቺ ጋር ሲመጣ የሚሸማቀቅ ሳይሆን አንቺ ጋር ሲመጣ ትችት ሳይሆን አንቺ ጋር ሲመጣ አለመርባቱን ሳይሆን እሚረባ ምክንያቱም ያንን ኤነርጂ በጣም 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 ነው የምፈልገው ስፔሻሊ ከምንወዳ ሴት በጣም ኤክስፔክት እናረጋ ያ ይሄ ጀግና የመባልን ፊሊንግ አፕሪሺየት የመደረግን የሰራነውን ትንሽ ኢፈርት በብዙ አጉልቶ የሚያሳየን ሴት ሞር አትራክት ያረጋናል አሁን ዩ ሲ ሶ ይሁን እንዳታመልጠን ሁሉ እንፈራለን ምክንያቱም ማንንም ሰው አፍተር ኦል ሃፒነስ ወይም ደስታ ነው የሚፈልገው ከህይወት ሶ ያንን ደስተኛ አርጋ የምታኖረው እንደሆነች አሲም ያረጋል ምክንያቱም በሚያረጋቸው ትንንሽ ኢፈርቶች ውስጥ ፖዚቲቭ ሆነ ጥሩ ሆነ ሙገሳ ጥሩ ሆነ አፕሪሺየሽን አድናቆት ስለምታሳየው ያንን ፊሊንግ ደግሞ ያንን ክብር ደግሞ ፊል ማድረግ ይፈልጋል እዛ ውስጥ ነው ወንድ ልጅ ደስታ የተቀበረው ስላልኩኝ ሶ ያን እንደዚህ አይነት ሴት በብዛት ወንድ ልጅ ቶሎ ኮሚትድ ሆነ ወደ ቁም ነገር ይገባል ግን በሌላው ደግሞ ስትገለብጡት በእያንዳንዱ ነገር ትችት በእያንዳንዱ ነገር ዋይ በእያንዳንዱ ነገር ለምን እንደዚህ ጀጅ የምታረገው እንዲያረባ አለመርባቱን ኮንስታንትሊ የምትነግረው ኦር ደግሞ በፍጹም አፕሪሺየሽን ማታሳየው በፍጹም እዛ ውስጥ እንደነገርኳችሁ ሉክ ሴቶች ውስጥ እኛ ላቭን የምናየው በምን ውስጥ ነው በሪስፔክት ውስጥ ነው በምትሰጠን ስታተስ ውስጥ ነው ሶ ደስታችን የሚኖረው ሶ ለዛ ነው ቆንጆ ሴት ምናምን ኢቭን ኮ ወንድና ወንድ ላይክ ባንናገር ነው ወዳደራል በገልፍሬንዶቻችን ቁንጅና ነው ወዳደራል ልክ ሴቶች በባሎቻቸው ሀብት ኦር ኡቀት ኮምፔር እንደሚያረጉት ራሳቸውን ሶ ያንን ቫልዩ የምትሰጠን ሰው ነው የምንፈልገው ይሁን ዲግሬድ የምታረግን ኤቭሪ ታይም ዊክ እንደሆነ እንደማንረባ ምናምን የምትነግረን አንዳንዴ ፍቅር ውር ነው ይባል የለ ብንወዳትም ፎር አ ዋይል አብራናት ልንሆን እንችላለን ምክንያቱም ያንን ነገር ማሸነፍ ስለማይቀጥን ያንን ፔን መቆቆም ስለማይቀጥን ነገር ግን ፉሊ ወደ ትዳር ለመግባት ግን በጣም ያስፈራናል ምክንያቱም ያ ርፍ ምንልበትን ኤነርጂ የኔ ጀግና ምንልበትን በትንሽ ኢፈርት ምንደነቅበትን ነገር ስለማናገኝ ምክንያቱም ምን ሴት ይላከው ምን አይፈራ ማርል ይባለው ወንድ ልጅ በሴት ልጅ ሲደነቅ more powerful more strong more energetic የሆነ ስለሚል ያን energy የሚያጣ ምክንያቱም of course ስላሉ ነው አንዳንድ ሴቶች ፍጹም appreciate ያደርጉም በቃ የሆነ ነገር አርገ ነቅሶ የሚያወጡት የሰራተን ትንሽ እንከን ነው ነቅሶ የሚያወጡት weak የሆነ ከባት ነቅሶ የሚያወጡት እንከንን even አንዳንዴ ብዙ ጊዜ ሲባል ሰማላችሁ ወንዶች ሴት ፊት አታልቅሱ ይባላል እኔም i support it somehow እኔም support አረጋለሁ
ለምን እንደሆነ ታቃላችሁ በችግር ሰዓት ኦር ደሞ በሆነ ሰዓት አጌንስት ዩ ስለሚጠቀሙት ነው አንዳንድ ሴቶች ዊክነሰን ወይም ደሞ የዛን ሰው ስንፍና ልክ በሆነ ክርክር ወይ አርጊመንት ሰዓት አጌንስት አስን ይጠቀሙታል ብለን ስለምናስብ ነው ስለዚህ ኦፍ ኮርስ እንደዛ የሚጠቀሙ ሰዎች አሉ አፕሪሺየት ማያረጉ ነገሮችን ኮንስታንትሊ ሪሌሽንሺፕ ኢዝ አባውት them ኦልዌይስ ስለኛ ነው ብለው የሚያስቡ ስላሉ እንደዛ አይነትን ሴት ኦፍ ኮርስ ሊወዳት ይችላል ምንም ማረጋ ይቻላል አንዳንድ ይፍቅር ሊዘን ይችላል ከተለያየ ሰው ቅጥሩ ሰው መርጦ አይደለም ፍቅር የሚዘን ሰው ግን ደግሞ ወደ ትዳር መግባት እንፈራለን በቃ ቀስ ይያልን የለመድነው ስለምንሰለቸው ወይም ደግሞ ፊቸርስ እና ሰብ ሎንግ ተርም ስናስብ ስለሚያሳስበን ሶስተኛው ደግሞ በሁሉም ሲቹዌሽን አብረሹ እንደምትሆኚ ኮንፊርም አርግለት በነገራችን ላይ ሴቶች አንዳንዴ ትዳር ይፈልጋሉ ኦፍ ኮርስ እንዲጋባ ይፈልጋሉ ግን ከሪያሊቲ ውጪ የሚኖሩት ነገር አለ ሁሉም አላልኩም ግን አንዳንዶች ሴቶች ችግራቸው ከሪያሊቲ ውጪ ይኖራሉ ሪያሊቲውን ይተውትና ኢማጂኔሽናቸውስ ብቻ ነው የሚኖሩት ኦኬ አንድ ሰው ገንዘብ እንደሌለው ወር ደግሞ የሚያገኘው ገንዘብ ሊሚትድ አማውንት እንደሆነ ታቃለች ግን ኤክስፔክት የምታረገው ስክሪንሻት የምትልክለት ሰርግ በጣም ትልልቅ ሰርግ ነው ቤቢ ሻወሩን ምትልክለት ቪዲዮዎች ምትልክለት የመስክ ፎቶዎች ምናምን ከሷ አቅም ውጪ ነው ሶ ይሄ ያስፈራዋል ዩ ሲ ምክንያቱም ያለበትን ሲቹዌሽን አክሰፕት አድርገሽ ሪያሊቲው ሳይሆን አስክ ያረክሽው ያለሽ የሆነ ኢማጂነሪ ነገር መጥቶ ኦር ተበድሮ ኦር ተጨንቆ ምናምን የሆነ ነገር አርጎ እንዲያገባሽ ነው ሶ ይጨነቃል የፈለገ ቢወድሽ ምክንያቱም እኛ ወንዶች ሎጂካሊ በጣም አብዛኛው ፓርታችን ሲሰማው ሎጂካል ስለዚህ ያሳስበናል ዋት ኢዝ ኔክስት ምንድነው ቀጥሎ ምን አረጋው እቺን ገንዘብ ከተጠቀምኳት ምን ልሆን ነው እንላለን ስፔሻሊ ከሌለን የሚያስፈራን ነገር አለ ሶ ይሄም ነገር ኮሚትድ እንዳይሆን ያረጋል ያንቺ አሳምሽን የፈለገ ቢወድሽ አሳምሽኖችሽ ከባድ ከሆኑ ፍላጎቶችሽ ለቀቅ ለጠጥ ያሉ ከሆነ ከባድ ነው የሚሆነው በነገራችን ላይ ይሄንን ስናገር ገንዘብም ፋይናንሻሊ ፍሪ ሆነ ሰው በገንዘብም ጥሩ ሆነ ሰው ሰርቶ ያገኘ በተለይ ደግሞ ሰርቶ ያገኘ ሰው በዚህ ደስተኛ ላይሆን አይችልም ማንንም ወንድ ኤክስትራቫጋንት ሆነች ሴት አይወድም ወይም ደግሞ ያላግባብ ገንዘብ የምታባክን ሴት አይወድም በቃ አንቺ ስለ ትዳር ስታስቢ ወይ ስለ ሰርግም ስታስቢ ኦር ስለ ቁም ነገር ስታስቢ የምታስቢ ሁሉ ኤክስትራ ፋንሲ ሆነ ትልልቅ ሰርግ ትልልቅ በቃ ይሄ ምክንያቱም እንደደጋግሜ ተናግራለሁ በእናንተ ያክል ስለ ሰርግ ያለን ፊሊንግ በእናንተ ያክል ስለ ድግስ ያለን ፊሊንግ በእናንተ ያክል እንደዚህ አይነት ነገር ያለን ፊሊንግ ያነሰ ነው ሶ ስፔሻሊ ሰርቼ ለፍቼ ከሆነ ያመጣውት አነሰሰሪ ወጪ ሲወጣ ኢትስ ኦኬ ለሰርጉ ላወጣው ይችላል ግን ደግሞ ሳምሃው የወደፊቱ ያሳስበኛል ምክንያቱም ኤክስትራቫጋንት ነሽ ነገሮችን ከግራ ቀኝ አታይም ብዬ እንዳስብ ያደርገኛል ምክንያቱም ነገ በቃ እሷ የምታስበው ኦር እሷ የምትንትን የምትለው ሰባውስ ሌሎች ሰዎች ስለሷ ያላቸው አመለካከት ብቻ ነው የሚያሳስባት ኦንቱን አድግሷ መኪናው ኦንቱን ብቻ ነው የሚያሳስባት ሪያሊቲው ያሳስባትም ነገ ያለው ነገር አያሳስባትም ሶ ያ ነገር የምሬን ጀጅ እናረጋቸዋለን በዚህ ዩ ዶንት ኖ ገንዘብ ስለዋጣ ኦሱ ምናምን ኦር ሄ ብሮክ ፒፕል ሜንታሊቲ ነው ኖ ኮሜንት ላይ ጻፉ ገንዘብ ያላችሁ ያላግባብ ገንዘብ ስትጠይቂው ሊያረግልሽ ይችላል ግን እየመዘነሽ ነው የሚሄደው አታዋጣም በቃ ምክንያቱም ማንንም ሰው ለፍቶ ያገኘው ሚሊየነርም ቢሊየነርም ቢሆን ያሳስበዋል ለፍቶ ከሆነ ያገኘው አንለስ የሆነ ዲዛይር ኖሮት ወይ ሴክሹዋል ዲዛይር ኦር የሆነ ነገር ኖሮት አንቺን አታሉ በገንዘብ ሊጠቀምብሽ ካላሰበስ ተቀር ለትዳርነት ሲያስብሽ ግን ገንዘቡን ኬር የምታርቅ ኢቭን ኢፍ ትልቅ ድግስ እንኳን ቢሆን ቢያንስ እንዴ ነገር ግን አግባብ ነው በመጠኑ ብናረገው የምትለውን የሚመርጠው ገብቶሻል ተደረገ ማል ተደረገም ቢያንስ ሜንታሊቲዋ ግን ያን ነገር የሚያስበው ኦኬ ይሄ ነገር አነሰሰሪ ነው ለምዶ ይሄን ኤክስትራ ኤክስፔንድ ምናረገው ለምዶ ይሄ ነገር እንዲ ቢሆንስ ብላ እንደሱ ምታስብ ገንዘብም ከሌለው ደግሞ በሱ ልክ ኦኬ እሺ ይሄን ማረጋ አንችልም በጣም ብዙ ማያቸው ሶሻል ሚዲያ ላይ ያሉ ካፕሎች አሉ በጣም አንደርስታንዲንጋቸው የሚገርመኝ እንትናንትና ቢይ ስም አልጠቅስም ግን በጣም ወዳቸው ካፕሎች አሉ ባላቸው አቅም ልክ ነው ሴቷም እኩል ነው እንጂ ወንዱ ከሆነ ተፈልጦ የሆነ ተተክሎ አምጥቶ ያግባኝ አይነት ሳይሆን ያላቸውን ነገር ታቃለች አቅማቸውን ሊሚትድ እንደሆነ ታቃለች ሶ ለአሁን ይሄን እናርግ ኔክስት ይሄን እናርግ ይሄ በውይይት እንዲያረገው ጭንቀቱን የሱ ብቻ ማረግ ሳይሆን ኃላፊነቱን የሱ ብቻ ማረግ ሳይሆን ይሄን ነገር ለምን ላይክ በፕላን እንደዚህ አናረጋም የሚል ሜንታሊቲ ክሬት ማረግ ስለ ሰርግ ሲወራ ሽማግሌ ላክ ሳይሆን ሽማግሌ እንዴት ነው የምትልከው ሰርግ ቀጥሎሽ ይሄን ያህል ብር ሊያስፈልገን ይችላል ሶ እንዴት እናርክ ከዚህ ብንጠቀምስ እንዴ ብናርክ ዲቴል አብረሽ መወያየት አለብሽ ኮሚትድ እንዴ አለበለዚያ ሁሉንም አላፊነሱቹ ግን ምን እንሆናለን ዊ ቤተር በቃ ለምን አሁን አቅሜ አይፈቅድም ሶ መሸሽም ልንመርጥ እንችላለን አዘርዋይስ ብዙ መንገድ እየፈጠረን ስኬፕ ልናረግ እንችላለን ሶ ይሄም ሌላው ኤክስኪውዝ ሊሆን ይችላል አንደርስታንድ ማድረግ ያስፈልጋል ቢኖሮም ባይኖሮም ከገንዘብ ጋር የተያዘ አመለካከትሽ ጥሩ እንደሆነ ሊያውቅ ይገባል ይሄ ወደ ኮሚትድ ውስጥ እንዳይገባ ሊያረጋግጥ ይችላል አም ሶሪ ቱ ሴይ ዚስ ግን ኢማተርስ በጣም በምን ልክ ልትተደረዱት እንደምትችሉ ባላቅም ከዛ ውጪ ደግሞ ብዙ ኮሜንት መስጠት ባልፈልግም ከትዳር በፊት ሙሉ ለሙሉ ሚስት የምትሆኑ ሰዎች አላችሁ ይሄ በሃይማኖታዊ ማይፈቀድም
ከዛ ሲዘል ደግሞ ሪያሊቲም ላይ ደግሞ የሰዎችን አምሮ እንዴት እንደሚሰራ ካስተዋልን አይሰራም። ሙሉ ለሙሉ ሚስት በቅ ቤቱን የምታሰጪው ምግብ የምትቋጥሪለት ምን እንዴ ልበል በቃ ልጅ መውለድ ብቻ አይቀርሽ በቅ ያንዳንዱን ነገር አንቺ የምታረጊለት ያንዳንዱን ኬር የምታረጊ ከሆነ ላይፉ ላይ ያለ ሐላፊነት ኤቭሪቲንግ ካገኘ ከሚስት ሊገኝ የሚችልውን ነገር ወንድ ነኝ እኮ ለምን ብዬ ነው ሐላ ማንንም ሰው ሐላፊነት አይወድም እንገራችሁ ማንንም ሰው መሸከም አይፈልግም ሌላን ሰው ተረታችኛላለም ካገኘ የሚፈልገውን ሰው እኔ በፍቅር ግንኙነት ብዬ ማሰብ ፕሪቪው ነው መሆን ያለበት ሚስት ብትሆኚ ሊሆን የሚችልውን እንዲያይ ሚስት ብትሆኚ አብረሽ ብትኖሪ ብዙ ችግሩን ልትቀርፊለት የምትሽ አይነት ሰው መሆንሽን እንዲያይ በመጠኑ ነው መሆን ያለበት እንጂ አብሮ መኖር ከትዳር በፊት ሲቹዌሽኖች ካላስገደዷችሁ አብሮ ሁለት የምትኖሩ በሲቹዌሽኖች ያስገደዷችሁ ሊኖሩ ይችላሉ አንደርስታንድ ነኝ አሁን እነዚህ ነገሮች ሳወራ ይሄ ካልሆነ ይሄ አይሆንም እያልኩ አይደለም ቢሆን የሚመረጠውን ነው አስዩም እየነገርኳችሁ ያለሁት ምክንያቱም ከወንድ ፐርስፔክቲቭ ፍሪደም እንወዳለን ወንድ ልጅ በአብዛኛው በራሱ ተነስተው በቃ አሁን ካላገባው የሚልባ ቻንስ ጠባብ ነው ምክንያቱም ነፃነቱን እንወዳለን የድሜ ሊሚት የለብንም እኛ ያለብን የፋይናንሻል ሊሚት ነው የገንዘብ አቅም ሊሚት እንጂ የድሜ ሊሚት የለብንም በቃ 40ም ብንሄድ 45ም 50ም ብንሄድ የማግባት ቻንስ አለን የመውለድ ቻንስ አለን ላይፍን የመቀጠል ቻንስ አለን ብለን ስለምናስብ አይምሯችንስ ባዮሎጂካል ክሎክ የለንም ፋይናንሻል ክሎክ ነው ያለን ስቲቭ አርቪ ሲል እንደሰማሁት ማለት ነው ሶ ፋይናንሻል ክሎክ ነው እንጂ የሚያሳስበን ባዮሎጂካል አለም ሴቷ ደግሞ ፋይናንሻል ክሎክን ብትፈልገው ሞር የሚያሳስባት ባዮሎጂካል ክሎክ ነው ይሲ ስለዚህ ኤቭሪቲንግ ጊቭን ከሆነ ያንን ሐላፊነት የሚወስድበት ቻንስ የጠበበ ነው ስለዚህ ሚስት ስትሆኑ አንዳንድ ነገሮችን ከትዳር ወይም ደግሞ ካገባችሁ የእናንተን ሐላፊነት ከወሰደ በኋላ ሊያገኛቸው የሚችላቸው ነገሮች እንደሆኑ ማሳወቅም አንዱ ራሱን ችሎ እንት ነው ከዚህ በዘለለ እንደ ቦነስ መሰጣችሁ ኮንፊደንስ በጣም ማተር ያረጋለቁም ነገር እንዲያስባችሁ በሰዎች ፊት ስለሱ የምትፈጥሩት ነገር ሎያሊቲ ታማኝነት በጣም ማተር ያረጋል ኮሚትድ ለመሆን መቼም ቢሆን ማንንም ሰው አንዳንዴ ብዙ ወንዶች በተለይ ያንጌጅ ላይ የምንቸገረው ከፕሌየር ሴት ፍቅር ይዘናል በጣም አርፋ ከመትቀመጥ ምክንያቱም ቆንጆ ነች ፍዙ ፈላጊ ያላት ኢጓችን አንዴ የሆነ ኢንፊሪዮሪቲ ፊሊንግ ውስጥ ይገባና ከዛ እሷን ቼስ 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 ግን ስትበስል ባለን ግደለኝ እሷን ማግባት አትፈልግም ሎያል የሆነች ሴት ነው የምትፈልገው ምክንያቱም ሪል ላይፍ ላይ ያ ነገር ምንም ኢምፖርታንስ እንደሌለውና ናንሰንስ እንደሆነ አንደርስታንድ ስለምታረክ ስለዚህ ሎያሊቲን በተወሰነ ፓርት በጣም ኢምፖርታንት ነው ከዛ ውጪ ደግሞ ባውንደሪ በቃ ቀደም እንዳልኩት ባውንደሪ ያስፈልጋል የገርልፍሬንድነትና የሚስትነት ባውንደሪ ያስፈልጋል ሶ ያቺ ባውንደሪ ያላትንም ሴት ኦኬ በቃ ሶ ጠቅለል አድርጌ የኔ አድርጌ ፉሊ ፓኬጁን መጠቀም ፈልጋለሁ ልክ እንደ if you think about as a package ሙሉ ሰርቪሱን ማግኘት ፈልጋለሁ ሚስቴ ብትሆን ብዙ ህይወቴን ታቀልልኛለች ምክንያቱም በመጠኑ ትራያል ቨርዥንን በለው በመጠኑ ማንነትሽን አሳይተሻል እስከሚገባው ድረስ የጮኝነት ጊዜ ወይ ፍቅር ግንኙነት ጊዜ ያው ዲቴል እንትን አርጎ አታርጉ ስታር አይደለም ኢን ጀነራል ግን 100% ሚስት ከሆናችሁ ይለምዳችሁና ምን ይባላል መሰላችሁ አንዳንዴ ወንድ ልጅ በጣም ከሲለምድ ፍቅረኛው እናቱ ተመስሎና ሌላ ፍቅረኛ ይፈልጋል የሚለው አባባል ይሰራል በነገራችን ላይ በጣም ሴቶች ካቅም በላይ ሲንከባከቡን ካቅም በላይ ቁጭ ብድግ ሲሉልን እንደዚህ አይነት ባህሪ ይዘን ይችላል ኔክስት ታይም ደግሞ እንዴት ነው ሴቶችን ኮሚትድ ማድረግ የሚቻለው ሪሌሽንሺፕ ውስጥ የሚለውን እንግዲህ አነባለሁ ከዛ ሴቶችንም ሰማው ኢንተርቪው ለማድረግ ሞክራለሁ ከዛ ተነስቼ ሐሳብ ሰጣለሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንላችሁ ቴንክ ዩ አይ ሪስፔክት ዩ ጋይስ መልካም ዳግመትን ሳይ